እግዚአብሔር በየቀኑ ከፍ ያለ ነገር ውስጥ ያስገባጅ በኢየሱስ ስም ኃይል ያስገባጅ በኢየሱስ ስም ኃይል ያስገባጅ በያው እግዚአብሔር ፊት ስነግራችሁ አንድ ጊዜ ሄቨንን አየሁ አንድ ጊዜ ስላችሁ ሄቨንን በተደጋጋሚ ጊዜ አይቻለሁ እና ማይበት ቅጽበት ላይ ብዙ ነገሮችን አየሁና አንድ ፕሌስ ላይ ደረስኩ የደረስኩበት ፕሌስ ላይ አብርሃም አለ የደረስኩበት ፕሌስ ላይ ፖልን እያየሁት ነው የደረስኩበት ፕሌስ ላይ አሁን ማለግራችሁ ሰዎችን እያየሁ ነበር ደግሞ እዛ ፕሌስ ላይ በጣም ከባድ የሆነ ስፒሪቹዋል ነገር በጣም በኃይል እየተወራ ነው የሚወራውን ኤቭሪቲንግ ሰማለሁ ደን እዛ ቪዥን ውስጥ አንድ ቮይስ ሰማሁ ይሄንን ቪዥን እስከ ህይወት ፍጻሜ ድረስ ለማንም እንዳታወራ የሚል ቮይስ ሰማሁ ቢኮዝ ሁሉም የምታያቸው ቪዥኖች አይነገሩም ሁሉም የምታያቸው ቪዥኖች ካያቸው በኋላ ጋድ ሳምታይምስ እንድትናገር የሚፈቅድልህ ታይም አለ አንዳንዴ ደግሞ ጸጥ እንድትልም ያደርጋል ዛሬ ግን ለእናንተ ጸልያለሁ አይኖቻችሁ በኃይል ተከፈቱ አይኖቻችሁ በኃይል ተከፈቱ አይኖቻችሁ በኃይል ተከፈቱ የእግዚአብሔር ዓለም ለእናንተ ኦፕን ሆነ አሜን የእግዚአብሔር ዓለም ለእናንተ ኦፕን ሆነ አሜን የእግዚአብሔር ዓለም ለእናንተ ተከፈተ አሜን መጽሐፍ ቅዱስ እንደዚህ ይላል እነዚህን የሚያክሉ ምስክሮች የት ካሉልን በዙሪያችን ወይም እንደ ደመና ካሉልን እነዚህ ሁሉ ምስክሮች ብሎ ሲያወራኩ ያወራ ያለው ስለ እምነት አባቶች ነው በዙሪያችን ያሉት ያንታይን መከፈትና ለመከፈት እንጂ በዙሪያችን ያሉት አሜን አንድ ጊዜ እዚሁ ቦሌ አንድ ትልቅ ሆቴል ላይ አንድ ትልቅ የእግዚአብሔር ሰው ፕሮፌት እንገናኝ ብለን ምሳ ልንበላ ቀጠረኝ ሄድኩኝ እንደ ድንገት እዛ ስፍራ ላይ ተገኘው ማውራት ጀመር በጣም ዲፕ የሆነ መንፈሳዊ ነገር ማውራት ጀመር በጣም ጥልቅ የሆነ ፕሮፌቲክ ነገርን የማወቅ ጉጉት አለበት ሰውየው እንደዚህ ነው ብዬ ሳውራው ማውራው ነገር በሙሉ ለሱ ኒው ነው ቢኮዝ እሱ የፌዝን ዓለም ያውቃል የኒኩሬሽን ሁኔታዎች ያውቃል ብዙ ነገር ያውቃል ማውራው ነገር ፕሮፌቲክ ነገር በሙሉ ለሱ ኒው ነው ከዛ ላስት ላይ ምግብ መጣና እጅ ምንታጠበስ አደረሰ እጅ ምንታጠበስ ታይም ላይ እሱ ከፊት ተነሳ ገባ ሁለተኛ ላይ ቀጣይ ነበርኩ ምገባው የገባው ያለ አንድ ሰው ፊት ለፊት ይመጣ ኤልያስ ነኝ ያለኝ ከዛ ኤልያስ ነኝ ያለኝ አየሁት ጥየው ገባው ውስጥ ከገባው በኋላ ለካ ያለኝ ኤልያስ ነው ብዬ ስወጣ ሰውየው የለም ያየሁት እነ ፒተር ያዩትን ኤልያስ ነው ውስጥ ገብቼ ለሰውየው እንደዚህ አልኩ ኤልያስን አየሁት ስል በቃ እናንተ ነቢያቶች ትቀልዳላችሁ አይደላልኝ ቢኮዝ እውር ለሆነ ሰው ሰማይ ላይ የሚበር ነገር አየሁ ብትለው እናንተ ትቀልዳላችሁ አይደል ነው የሚለው አሁን እናንተ የምትወሯቸው ሰዎች እንደዛ ነው የሚሏችሁ አሁን አንተ የምታወራቸው ሰዎች እንደዛ ነው የሚሉ አሜን ቢኮዝ አይነ ባይል ሲከፈታል አሜን አይነ ባይል ሲከፈታል አሜን አይንሽ ባይል ሲከፈታል አሜን ከባድ የሆነ መንፈሳዊ ኢንካውንተር ሲሆንላችኋል አሜን በኢየሱስ ስም ሲሆንላችኋል አሜን በኢየሱስ ስም ሲሆንላችኋል አሜን በኢየሱስ ስም ሲሆንላችኋል አሜን እና ትራንስፊጉሬሽን ያለበት ስፍራ መለወጥ ያለበት ስፍራ ያ ስፍራ ኖርማል ስፍራ አይደለም ያ ስፍራ ሁሉም ሰው የሚገኝበት ስፍራ አይደለም ሰዎች ስለ አኖይንቲንግ የማይረዱት አንድ ነገር ልንገራችሁ the moment god anoint ሊያረጋ ሲፈልግና እጅ ከፍ ያለ ነገር ውስጥ ሊያስገባ ሲፈልግ የሚያረጋ ነገር ብቻኛ ያደርጋል ብቻኛ መጽሐፍ ቅዱስ እንደዚህ ይላል እግዚአብሔርም ይላል ሳምሶን በዳን ሰፈር በኤሽታውል ሸለቆ ምን ይለው ነበር ያነቃቃው ነበር እመነኝ ሸለቆ ውስጥ ማን ነው ሊኖር የሚችለው ሸለቀው ውስጥ እኮ ሊኖር የሚችል ፐርሰን የለም ጋድ ይሄንን ሰውዬ ብቻኛ ያደረገው የሚያወራው ነገር ለሌሎች ሰዎች አይገባቸው የሚያወራው ለጎረቤቱ አይገባው የሚያወራው ለቤተ ክርስቲያኑ መሪ አይገባው የሚያወራው ነገር ለነሱ ግራ ነው ሙሴ ጋር ስትመጣ ተራራ ላይ የሚውል ሰው ነው ብቻኛ ነው ተራራ ላይ ሲወጣ አሮን እንኳን ተከትሎት አይወጣም ከኔ ጋር ናችሁ አይደል ሙሴ ተራራ ላይ ሲወጣ አሮን ጣዖት መስራት ስራ ውስጥ ነው የሚገባው ከኔ ጋር ናችሁ ተራራ ላይ ብቻውን የሚሆን ፐርሰን ነው እግዚአብሔር ከፍ ያለ ነገር ውስጥ እንድትገቡለት ይፈልጋል አሜን ከፍ ያለ ነገር ውስጥ እንድትገቡለት ይፈልጋል አሜን ያ ስፍራ ብቻኛ የምትሆኑበት ስፍራ ነው አሜን እናንተና አምላካችሁ ብቻ ያላችሁበት ስፍራ አሜን በደንብ ስሙ እነ ዮሐንስ እነ ፒተር እዛ ተራራ ላይ ለመድረስ ብዙ ኢነርጂ አውጥቷል እጅግ በጣም ብዙ ኢነርጂ አውጥቶ ነው እዛ ተራራ ላይ ደርሶ ሳምታይምስ አንዳንድ ስፒሪቹዋል ሬለም እንዲከፈትልህ አንድ መንፈሳዊ ዓለም እንዲከፈትልህ በጣም ብዙ ሳክሪፋይስ እኮ ነው የምትከፍለው ልክኛ አይደል ከዛ ደሞ መንት እዛኛው ሌቭል ላይ ከደረስክ በኋላ ከባዱ ነገር አንተ ማውረድ ነው በቃ
بيتر مورد الفلقم ارا بليز ازي لنو ربتني يالو كاري غارناشو بليز ازي منور فلقالو يسوس من يحال واغا كفيه زي اندغبو اقالو من يحال واغا كفيه تراراوان وطتشي اهون يالون غلوري اندايو اقالو سو بيتر ان دولا بتورورበት دينغي بتورورበት مورد ما يفلقበት سفره ني يالو سيوطا بقى يتسلاچ دكموت انقلف انقلف يال بقى اندمنم لوطا اكو ني يالو sometimes يونا عالم اندي كفتله የምትሄድበት መንገድ እኮ እንደዛ እኮ ነው የሚያደርገ ማለት ሰዎች ሲያዩ እብድ ነው የምትመስላቸው because መንገድ ላይ የሚሄድ ቃፍዝም አይልም እብድ ነው የምትመስላቸው እብድ ነው የምትመስላቸው አንድ ጊዜ አንዲት እናት ቤተክርስቲያን ውስጥ ነው ሁሉ ጊዜ ስልኬ ልጅ ታያኛለች ከዛ አንድ ቀን መጣች ስታይ አጠገብ ምሮረም ደስቻለሁ እያየው ነው كان ساعتنا كل ساعت قويت بولا زن روم هين تقرنا متاهي والاچن من متاكونا غريلا because الظالم موست انديت اندى قبو ماكوني ني لا ساي سوچ ساچوش كاللال كان يغرنا چو بيتار زاتار عالي سيوتا انديت غلبتو اندى تقاقات انديت اندى دكمو من نسات اندى كبدو انقلف انقلف اندالو انديت بچاني الناس سميت اندى تسمو انديت فاميلو اچن بمولو چوابلو اچن دو التامياكو بيتار نو አሰይት ለሚሰጥ ሰው ግን ቀላል ምንችም ተራራ ሆና ነው ይለዋል ነገር ግን ሰውየው ያንን ሁሉ ነገር ዋጋ ከፍሎ እዛ ስፍራ ላይ ከደረሰ በኋላ ውረድ ብትለው የሚወርድ ሰው አይደለም አረ ፕሊስ ውረድ ብትለው በቃ እዚህ መኖር ነው ፈልገው ነው የሚለው ሄሎ አረ ውረድ ምናምን ብትለው በቃ እዚህ ድንኳን ነው መሰራው ነው የሚለው አሁን ንክስ የምትገቡበት ስፒሪቹዋል ዳይመንሽን መውጣት እስከማትችሉ ድረስ አሜን የዛ ዳይመንሽን ባለቤት ስትሆኑ ያለ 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 አሜን ባይዘ የዳይመንሽን ባለቤት ማለት ወይም ያንድ ዳይመንሽን ውስጥ መግባት ማለት ምን ማለት መሰላችሁ ዳ ሞመንት ስለዛ ነገር ሲወራ ሜንሽን የምትደረጉ አንተ ነህ because ዳይመንሽን ውስጥ ነው ያለው ዛሬ እንደዛ ነው የሚሆንላችሁ ዛሬ እንደዛ ነው የሚሆንላችሁ ዛሬ እንደዛ ነው የሚሆንላችሁ ውረድ ብትባል የማትወርድበት ክብር ውስጥ ውረድ ነይ ውረጂ ብትባል የማትወርጅበት ክብር ስትገቢ ያለው ውሰድ ነገር ግን እዛ ከፍ ያለው ተራራውስ እዛ ከፍ ያለው ስፍራውስ ለመግባት የሚከፈለው ዋጋ እንዳያደክመ because በረምስም ተማሪ ለሆነ ሰው እንደ ትምርት የሚያስጠላ ነገር የለም ለምብትለኝ ካንደ ያክፍል ወደ ሁለት ያክፍል ለመግባት እንዲው በድግ ተብሎ አይገባም ለሊተን ተሰዋለ ቀንህን ተሰዋለ ታጠናለ ጓደኞች ጋር ማውራት ያለብህን ጊዜ በሙሉ ታቆማለ ብቻህን ነው የምትሆነው ያችን ሁሉ ታይም ጓደኞቹ ሲዝናኑ ሲጫወቱ አንተ ሳክሪፋይ ነው የምታረጋት ነገር ግን ደሞ ሰመር የሚባል ጊዜ ይመጣል ጓደኞቹ ሲያለቅሱ አንተ ምስቅበት ጓደኞቹ አንተ የከፈልከውን ሳክሪፋይስ እንደ ዜሮ ቆጥረውት እነሱ ሲስቁ የነበረበት ታይም የሚገለበጥበት ታይም ይመጣል everything ተስፋስከት ቆርጡ ድረስ ምንም አይነት ዋጋ ስትከፍሉ لنورمال نجر ندون ان داتاسبو نيكس متجبو بات سفرال نيكس يمتجبو بات كبرال مندنو بنتيكون شبوهالا مندنو تالو تالو تيلوش اهون ما تسمياتشو متاليشن كاتي مكاتا تشن كاتي مكاتا تشن كاتي يان يانشيس نجر باس سرابو تامنون دي چرچا ركشو كو سرابو تاونم سيلوش اهونم چرچ مارغو ندات كاتي እንዳታቆሚ አንቺ ዝም ብለሽ ቀጥ አረ ይሄ ትምርት ቤት ነው ዝም በል ሲሉ አሁንም ቀጥል አሁንም ቀጥል አረ የምነት ነገር የማይፈቀድበት ስፍራ ነው ሃይማኖት አይፈቀድበትም ሲሉ ንገራቸው እኔ ሃይማኖት ሳይሆን ላይፍ ነው ያገኘሁት ስለ ላይፍ ነው ማወራው ብላቸው ህይወት ስለሆነ ስለ ኢየሱስ ነው ማወራው ብላቸው አሁንም እንዳታቆም ቀጥል ቀጥል አሁንም ቀጥል ዘንድሮ ማጋነት ማስወጣት ብቻ ነው ሲሉ ኔክስ የነሱስ ኪዮታ ድረስ ቀጥል አሜን
نكست ينسو سكيوت أدرس قتل أهون ما أيوه أيوه نو أيوه نو أيوه نو متلوسيلو أهو قتل because عند الناس سوور سلالون كانوا يجيالو أهون مقتل أهون ما أيوه مالتن قتل من دين نهول لك جي سمو سمو مالت سيلوش أهون مسماتشن قتل أهونم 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 لانك زي كوات لاهونم دكاك مش كاتيو دكاك مش تالي دكاك مش تشهي دكاك مش بكزيابر في كاتيو